ከራሴ በፊት ለሂድ ይነው ምኞቴ እኔ ለህይወቴ ከራሴ በፊት ለኢትዮጵያናቴ። የቀድሞ ሰራዊት ለሀገሩ ደሙንም ህይወቱንም ሲሰጥ ስለነበረ እነሱ ያው ከነሱ ብዙ ነገሮች እንማራለን። እነሱ ከጥምጥም ጀምሮ ለሀገራቸው ሲሉ ህይወታቸውንም ደማቸውንም ሲሰጡ ስለነበረ አሁንም ያለው ትውልድ ደግሞ ከነሱ የተማረውን ማስቀጠል መቻል አለበት። ከቀድሞ ሰራዊት የሚማረው ሀገርሽን ወደሽ እና ለሀገርሽ እንደመኖር እና ህይወትሽን እንደመስጠት ያክልም እንደሆነ ነው የተማርኩት። አንድ ሆነን መነሳት አለብን። ሁላችንም ለሀገራችን የምንችለውን አስተዋጽኦ ማድረግ አለብን ብዬ አስባለሁ። ከቀድሞ ሰራዊታችን የሀገር ፍቅርና ትትናና ደስታን እና እርዳ መረዳዳትና መፈቃቀርና የጁንታውን አባላት አጥፍተን ሀገራችን ሰላም ሆነን ተመስገን ብለን ልማታችን ለመቀጠል ፈልጋለሁ። የወንድሜ ልጆች አሉ። ምን ይሆኑ አላውቅም። አሁን እነዚህ ህጻናት እባካችሁ ህጻናትን ጦርነት ውስጥ አትማግዷቸው እባካችሁ። እኔ የወንድሜ ልጆች ምን እንደሆኑ አላውቅም። ሁልጊዜ አለቅሳለሁ። ስለዚህ እባካችሁ ጁንታዎች፣ ፈጣሪን የምታምኑ ከሆነ እነዚህን ህጻናት እባካችሁ እስኪ ብርቶች ጠመንጃ አትስጧቸው። አለን አንወድምን አለን እንሰምታለን። የሴት ዘማች ነኝ። ለስምንት ዓመት በኤርትራም ሆነ አጠቃላይ በሰሜኑ ከሰራዊቱ ጋር ስጓጓዝ የነበርኩ ቁስለኛን ሳነሳ ቁስለኛን የመጀመሪያ እርዳታ ስሰጥ ምግብ ሳበስል ለሴቶች እህቶቼ በርቱ፣ ከሰራዊታችሁ ጋር ለሀገር ሰላም ዝመቱ፣ አገራችን ሰላም ያድርግልን። እህቶቼ ልጅ የሆናችሁ ወጣት የሆናችሁ ከሰራዊቱ ጋር በርቱ ነው የምለው። ሁላችንም እጅ ለእጅ ተያይዘን አገራችንን ከውጭም ከውስጥ ያሉትን ጠላቶች በጋራ ለመከላከል ዝግጁ ነን የሚል ነገር ናለን። ድጋፋችን ይቀጥል። ድጋፋችን ትንሹም ትልቁም ቢሆን የሀገር ፍቅር ያዘው። ሀገር ሲኖር ሰላም ወጥቶ ሰላም የሚገባው እና ጠዋት ተነስቼ ወደዛ የሀገር ፍቅር ነው ወደዚህ የሚያመጣኝ እና ኢትዮጵያ ለዘላለም ትኑር።